ሰላም ጤና ይስጥልን ውድ የቡና ቁርስ ዴይሊ ተከታታዮች፣ እንኳን ለአዲሱ ዓመት 2015 በሰላም እና በጤና ደረሳችሁ እያልን የዛሬ የመስከረም 3 ጥንካራችን ይዘን መጥተናል። አብረውን ይቆዩ። ይህ እንደ አዲስ ተዘግቶብን የተከፈተውን ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ እንድታበረታቱን መልሳችሁ የድሮውን ቻናላችን እንድትመልሱልን በአክብሮት እየጠየቅን አሁን ወደ ቀጣይ መረጃ እናልፋለን። ጉድ ሳይሰማ መስከረም አይጠባ ይባል። ጉድ የሆነው ህወሓት ከሰላም ጥሪው ባሻገር ጦርነት ከፍቷል። ትናንትና በሁሉም ግንባር ሁለቱንም ወገኖች አዲስ ዓመትን ሲያከብሩ ውለዋል። ትናንት ግን በህወሓት በአዲስ ግንባር ውጊያው ከፍቷል። በእርግጥ በትናንትና የአዲስ ዓመት ምንም አይነት የተኩስ ድምፅ ያልተሰማ ምንም አይነት ውጊያ አልነበረም። ህወሓት ማምሻውን ሲሞት ሲገዘት ነበር። ሰራዊቱ በሁሉም አቅጣጫ ባለበት አካባቢ በዓሉን ሲያከብር እንደዋለ ተናግሯል። ነገር ግን ትናንትና ወዲያ በሰላም ዝግጁ ነኝ ያሉት ትናንትና አዲስ ውጊያ በመተማ ወረዳ ሸንፈቲያ ተብሎ በሚጠራው አካባቢ በከባድ መሳሪያ የታገዘ ጦርነት የከፈተ መሆኑን መረጃዎች እያመለከቱ ነው። በዚህ መተለየ በመተማ ወረዳ ሸንፈቲያ ለመያዝ ህወሓት አዲስ ውጊያ የከፈተ መሆኑን የዛሬ መረጃችን እያመለከቱ ነው። ከሱዳን መስመር ተከታታይነት ያላቸው የከባድ መሳሪያዎችን ማስወንጨፍ የጀመረ መሆኑን ከስፍራው እየወጡ ያሉ መረጃዎች እያመለከቱ ነው። በሌላ መረጃ የህወሓት ቃል አቀባይ ጌታቸው ረዳ ከትናንትና ወዲያ የህወሓት ለድርድር ዝግጁ ነኝ መግለጫ በሁላ በትናንትና ዕለት በትዊተር ገጹ ላይ ባስተላለፈው መልእክት የአውሮፓ ህብረት ከኤርትራ ኃይል ከትግራይ እንዲወጣ እያደረገ ባለው ጥሪ ወጥ አቋም ይታይበታል። ሁሉም ተጽዕኖ ፈጣሪ ኃይሎች የአብይ አገዛዝ ከኤርትራ መንግስት ጋር የያዘውን ጥምር ጨዋታ እንዲያቆም ያደርጋሉ የሚል እምነት አለን ሲል መልእክቱን አስተላልፏል። በሌላ በኩል ህወሓት ፋኖን ማርክ ያለው ሲል ያሳየው ተንቀሳቃሽ ምስል ፍጹም ውሸት መሆኑን ተረጋግጧል። ህወሓቶች የፋኖን ልብስ በማልበስ ፋኖን ማርከናል ማለታቸው ውሸት መሆኑ ተረጋግጧል። ፋኖች በፍጹም እንደማይማረኩ ተናግረዋል። ከተቆረጡ ወይም ከተከበቡና ቆስለው እጅ እንዲሰጡ ከተጠየቁ እንኳን ራሳቸውን ያጠፋሉ እንጂ እጅ አይሰጡም ተብሏል። ይህ የፋኖ ቃል ኪዳን መሆኑን ተናግሯል። እያንዳንዱ ፋኖ አባል ለመማረክ ከሆነ ራሱ እንደሚያጠፋ ቃል ገብቷል። ስለዚህ በየትኛውም ግንባር ፋኖ እንደማይማረክ የደረሰን መረጃ ገልጿል። ህወሓት ፋኖን ማርክ ያለው ውሸት ነው፣ ተማርኳል ያሉትንም አናቃቸውም ብለዋል። በወለጋ አካባቢ ብዙዎችን እያስጨነቀ ያለው የኦነግ ሸኔ ከበባ እንደቀጠለ ነው። ትናንትና በአንገር ጉተና አካባቢ በገጠር ቀበሌዎች ገብተው የገበሬዎችን በሬ እያረዱ በመብላት በዓሉን እያከበሩ እንደሚገኙ ተናግሯል። ቤቶችንም አቃጥለዋል። ከፍተኛ የሆነ ዝርፊያ ፈጽመዋል። አሁንም የወለጋው የሸኔ እንቅስቃሴ ትኩረት ያስፈልገዋል ተብሏል። በመቀጠል ወደ ቀጣይ መረጃ ስናልፍ ህወሓት ለትናንትናው አቋሙ ለውጥ ያደረጉት ሁለት አደገኛ ምክንያቶች ህወሓት በተጨባጭ ያለው ጦርነት እና የዲፕሎማሲው ጫና ከአቅም በላይ ስለሆነበት የትናንትናውን የሰላም አማራጭ በፍጥነት ተቀብያለሁ ሲል ግድ ሆኗል። ከሁለት ሳምንት በፊት ከፍተው ውጊያ በደረሰው ኪሳራ መክበዱ ብቻ ሳይሆን የመጨረሻ ምሽጉ የሆነችው ትግራይ ሊነጠቅ መሆኑ የገባው ህወሓት ሁሉም ነገር እንደ ከዳው ሲያውቅ የግድ የመጨረሻውን ውሳኔ ሊያደርስ በፊተኛም አልፈልግም ያላቸውን ድርድር ሀሳቦች እየመረረውም መዋጥ መጨረሻ በይፋ መግለጫ በማውጣት ተገልጿል። በጦርነቱ ሂደት የዛሬው ዓመት የያዛቸውን እስከዛሬም ድረስ በእጁ የነበሩትን የሰሜን ጎንደር ግዛቶች ከአድርቃይ እስከ ማጸብሪ ተነጥቋል። በሰሜን ወሎ በተመሳሳይ መልኩ በዋግምራ በዞብል ተራራ የነበሩትን የአበርገሌ ግዛቶችና ቀበሌዎች ነፃ በማውጣት ጦርነቱ ወደ ትግራይ ክልል ገፍቶ ህወሓትን ባሰበው መልኩ በአፋር አቅጣጫ መግፋት አልቻለም። በጉልበት ይመለሳል የተባለው ወልቃይት ቢሆንም የውሃ ሽታ ሆኖ ቀርቷል። ወልቃይት ቆርጣ ውጊያውን ያፋፍማል የተባለው በሱዳን የሚገኘው የሳምሪ ቡድን በቀናት ውጊያ ከነመሪዎቹ በአምስት ግዙፍ ምሽጎቹ ተቀብሯል። የቀረውም ተበታትኖ በሱዳን ገብቷል። በሁመራ ደደቢት ሽሬ አቅጣጫ የኢትዮጵያ መከላከያ ሰራዊት ለአጠቃላይ ወሳኝ ድል የሚያበቃን ወሳኝ ወታደራዊ ድል አስመዝግቧል። ህወሓት ከትግራይ ክልል ውጪ በቆቦ በዞብል ተራራ ዙሪያ በጉብዬ አካባቢ ዋጃ ድረስ ነው የሚገኘው። እሱም ቢሆን በሰዓታትና ለቀናት ጊዜ ውስጥ ምን እንደሚፈጠርና እንደሚቀየር አይታወቅም። ይህ እንግዲህ
ህወሓት በወታደራዊ ዘርፍ ያደረሰበት ሽንፈትና በቀጣይ ህልውና ጭምር የሚያሰጋው ስለሆነ ነው ህወሓት በቀኝ ለማለት የተገደደው። ዲፕሎማሲውን ዘርፍ በተመለከተ ከጦርነቱ ዳግም አገርሸት በኋላ ህወሓት እንዳቀደው ጦርነቱ የዓለም አቀፍ ድጋፍ አላገኘም። የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጦርነት በዝግ እንዲወያይ በአሜሪካና አጋሮቿ ውትወታ በሩሲያና ቻይና በመቃወም አልተሳካም። የትግራይ የዲያስፖራ እንዳቀደውም ጦርነቱን አንድ ላይ ሊቆም አልቻለም። የተወሰነው ግፋ በለው ሲል፣ ከፊሉ ደግሞ ጦርነት ይብቃን ሲል ታይቷል። ይህ ለህወሓት ትልቅ ሽንፈት ነው። ሰላም ተመልካቾቻችን፣ ይህ ለዕለቱ ያዘጋጀነው ጥንክራችን ነበር። ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ ተዘግቶ የተከፈተብንን ቻናላችንን መልሳችሁ በማበረታታት አጋርነታችሁን እንድታሳዩን እንወዳለን።